aşkımı almak elimden. Bırakır mıyım sandım, pes etmem, kılıcımı kuşandım, savaşırım. Beni hiç mi tanımadın? Senin intikam peşinde, bense ellerinin boğulmaktır niyetim içinde. Gözlerinin, ben deli kişiyim, sen dur ben öleyim. Niyetini göster, bana ucundan koşarak geleyim. Ah koyu kalbim, inadımdan öpeyim. Hani değil yerde, han kurarım da han edeyim. Boğulmaktır niyetim içinde. Gözlerinin, ben deli kişiyim, sen dur ben öleyim. Niyetini göster, bana ucundan koşarak geleyim. Ah koyu kalbim, inadımdan öpeyim. Hani değil yerde, han kurarım da han edeyim. እንዲያውም ንገሪን ካልክ ከጅምሩ ሰርጉን ያበላሸችው እህት ሳፌ ናት። በዛ ላይ ደግሞ ምግብ ቤቱን ተቃጠለ። ለዛ ደግሞ ፔሊኑም እንዴት እንደሆነች ማየት አለብህ። በቃ ብታያት በጣም ለህኛ ሴት ናት። ልታሳብደኝ ሁላ ትችላለች። እሷን ለማሳመን ካለዛ ቢላ አንችልም። በቃ አንድ ቢላ ከፈለገች ራሱ ራሱን ቢላ ነው የምትፈልገው። ሌላ ቢላ ማግኘት እንደምንችል ነግሬታለሁ፣ ግን ራሱ ካልሆነ ብላ ድርቅ አለች። በፍጹም አልሰማም አለችኝ። ከዛ እሷን ለማሳመን እንደማንችል ስለገባን ያለችንን ለማድረግ ወሰንን። አሁን እስኪ ንገረን፣ አንተ ብትሆን ለጓደኛህ ስትል አታደርገውም? ፈጣሪ ይርዳ ልጄ። አሜን። አመሰግናለሁ አመሰግናለሁ። ትንሽ ብትቆይ ኖሮ ራሴ ላጠፋ ነበር። እንኳን መጣልኝ። ተው እንጂ ጋሽ ውስታ፣ ትገርማለህ። እኔ እኮ እየተፈጠረ ያለውን የነገርኩህ። ስሜ ልጄ፣ የሰው ልጅ በመጀመሪያ ይገባው ነበር። እኔ ስለ ሙሽራ ቀሚሱ መቀደድ ማወቅ ነበረብኝ እንዴ? እኔ ስለዛ ምን አገባኝ? ወንድም የዚህ ምን ታደርጋላችሁ? የላካቸው አንተ አይደለህም እንዴ ልጄ? አይ ይኸውልህ አጎቴ፣ አሁን ብነግርህ ላታምን ትችላለህ፣ ግን ባሻክ ጎትት አዚዝ እስከምታመጣ ድረስ ምንም የማውቀው ነገር የለም። ሴናንም አያውቅም። ባሻክ፣ በቃ ሁለታችሁ ከተጋባችሁ በኋላ ቢላውን መልሼ አመጣዋለሁ። አስፈላጊ ለሆነ ነገር ነው የመጣ ነው። እባክህ ቢላውን ስጠን። ጋሽ ውስታ፣ ስታስበው እኔ ባውቅ ኑሮ እንደዚህ አይነት ነገር አስደርጋቸው ነበር እንዴ? ምን ነካ? እኔን ታውቀኝ የለ? ባሻክን ደግሞ አይታታል በለው። አየህ፣ ለማንም ሰው ምንም ጥሩ ነገር ማድረግ የለብህም። ቃሌን አትርሳ። ስትረዳቸው መጥፎ ሰው ይሆናሉ። ሁሉም ሰዎች ምስጋና ቢስ ናቸው። አሁን የተፈጠረውንም ባሻክተይ፣ ፍቅሬ ራስሽ መቆጣጠር አለብሽ። እሺ በቃ እሺ። ስለዚህ የላካቸው አንተ አይደለህም። በቃ ጋሽ ውስታ፣ ጥፋተኞቹ እነሱ አይደሉም። እነሱም የጓደኝነታቸውን ሊያግዙኝ ነው። ማለቴ ምን ያክል ጭንቅ ውስጥ እንዳለን ስላወቁ ሊረዱን ፈልገው ነው። ምን ዋጋ አለው? አሁን እሱንም ማድረግ አንችልም። ከዚህ በኋላ ምንም ተስፋ የለኝም። በቃ ዝም ብለህ የሆነ ነገር አታገኝም። የሰው ልጅ አንድ ነገር ሲፈልግ ቶሎ ማግኘት የለበትም። ያለፋበት ነገር ዋጋው አይታወቅም። ማለትም ይሄ ነገር የሚያድንህ ከሆነ ምን ያህል እንደምትፈልገው ማሳየት አለብህ። የንጉሥ ምግብ አዎ፣ ይህንን ቢላ ከፈለግከው የንጉሥ ምግብ ስትሰራ ማሳየት አለብህ። ልክ እንደ አባት ንገረኝ፣ ተስማምተሃል? Thank you.
አበቃ። በስተመጨረሻ ቤቴ ልሄድ ነው። ከምግብ ሰሪ ጋር 3 ቀን ማሳለፍ በቂ ነው። 3 ቀን ብቻ ብለው ነበር። እህቴ ከ3 ቀናት በላይ አይሆንም። አዎ በቃኝ በቃኝ፣ ግራ አታጋቡኝ። ከዚህ በኋላ ምንም ነገር መስማት አልፈልግም። እነዛ ቀኖች አልፈዋል። በቃ ሁሉንም ነገር እርሹና ንገሪኝ እስኪ። ፔሊንን አውርተሻል? አዎ አውርቻታለሁ። እናም መጣች። አንቺ የምትገርሚ ሰው፣ ይሄንን ሁሉ ቀን የት ነበርሽ? ማንም ሰው እኮ አግኝቶሽ አያውቅም። አንቺም ለማንም አልደወልሽም እኮ። ያው እንደ ሁሌው ህይወት ያስጠላል። ያው ነው። አዲስ ነገር አለ? ያው አሁን ከፊቷ እንደተረዳሁት ምንም ዜና የለም። አዎ ምንም የለም። ለነገሩ እኮ መጀመሪያውኑ ይሄ እንደሚፈጠር አውቅ ነበር። ቆይ ቆይ፣ ስለዚህ አሸነፍኩ ማለት ነው? እኔ አሸነፍኩ? አይ ሲሞሽ፣ የምርሽን ነው? እኔ አላምንም። ልጅቷ ከፍታታል እኮ። ፈጣሪ አውጣኝ። ይቅርታ ፑዬሉሽዬ፣ ሳላስበው ነው ይቅርታ። ታዲያ ሁሉም ነገር የት ሄደ? የሆነው በቃ። እንዴት? ስልክሽ እየጠራ ነው፣ እየጠራ ነው። አንሺው፣ ቶሎ አንሺው። እሺ ሌዋን ነው? አየሽ፣ እሱ ነው። ሲናን በይ ቶሎ አንሺው፣ አንሺው። ስልኩ ሳይዘጋ ቶሎ አንሺው፣ አዋሪው አንሺው። ፑዬሉሽዬ አሁን የእሷን ሁኔታ ተይው፣ ግን ማንሳት አለብሽ። ረጅም ጊዜ ትተዋወቃላችሁ፣ ካላነሳሹ ደስ አይልም። አንሹ አይደል? የምር በይ አንሹ። በቃ እዛ ጋር ሂጅ ላንሳው። አንሹ አቤት። ሲና ልክ ነበር። አዎ አንቺ ልክ ነበርሽ። ማድረግ አልቻልኩም። ከዚህ ጋር ለመጋፈጥ ራሱ ጥንካሬው የለኝም። ዛሬ ማታ ለመጨረሻ ጊዜ እዛ አገኛለሁ። ፊሊያንና አንቺን መሰናበት እፈልጋለሁ። አንድ የመጨረሻ ውለታ ዋይልኝ እባክሽን፣ ቃል እገባልሻለሁ። ድጋሚ ፊቴን ማየት አይኖርብሽም። እሺ እሺ፣ እመጣለሁ እመጣለሁ። ምንድን ነው ፔሉሽዬ? ምን ተፈጠረ? ሴቶች ይቅርታ አድርጉልኝ፣ ምንም ማድረግ የምችል አይመስለኝም። ፔሉ ምንድን ነው? ተነሽ ሂሩዝ ጋር ወጥተን ንጹህ አየር እንቀበል። ቆይ እኔ መርፌው አላምጣ። ባለው ከበፊቱ በጣም የተሻለ ይሆናል። አይመስለኝም። እኔ እንኳን አይመስለኝም። የገንዘብ ሁኔታችን ብዙም ጥሩ አይደለም። ፍቅር፣ ምግብ ቤቱ አሁንም ካለ ተስፋ አለው ማለት ነው? ወይም ደግሞ ተስፋ ያለ ይመስላል ግን የለም ማለት ነው? Thank you.
ክብሩ ላንቺ ይሁን። አሁንስ በጣፈንታ መንሽ? እኛ አንድ ላይ መሆን ጣፈንታችን እንደሆነ አመንሽ? ባሪያነቴ ያዛዥህን የመጀመሪያ ተዛዝ ተቀብዬ የሙሽራ ቀሚሷን ብቻዬን አለብሳታለሁ ማለት ነው። አይቻለም። አንቺ የሙሽራ ቀሚሱን በደንብ ትይዥልኛለሽ። ከዛ እኔ ራሴ ሙሽራዋን በስነ ስርዓት አለብሳታለሁ። ተግባባ? በሚገባ ባሻክ። በጣም ጥሩ። አዎ ይዟለሁ። ነይ እንሂድ። እሺ፣ እንደዛ ከሆነ አሁን መሄድ እንችላለን። እኔ ማር፣ ነይ እንሂድ። አንቺ የሙሽራ ቀሚሱን ስለብሽ ባሪዋ ደግሞ ምትያትን ታረጋለች። በቃ እንሂድ። ካሁን በነገር አጠስጥሽኝ። ወንድሜ እንኳን ደስ አለ። አመሰግናለሁ ወንድሜ፣ እንኳን አብሮ ደስ አለን። በቃ እሱ ሁሌም የማየው ነገር ባደረገ ቁጥር እኔ በማላውቀው ጣጣ ውስጥ እገባለሁ። እሱም ማብራራቱ አስፈላጊ አይደለም፣ እኔም እየኖርኩት እኮ ነው። አታይም እንዴ ፊሊያ? ሁለታችንንም ጠርተውናል እኮ። አንድ ላይ ተመልሰዋል ማለት ነው። እርግጠኛ ነኝ። በቃ ታርቀዋል። ቆይ ምን አለሽ? በይመልያ ታያለሽ። ስምኝማ፣ እነዚህ ልጆች እኛ በሌለንበት ገብተው ይሆን እንዴ? እውነት ለመናገር ቢያደርጉት አይገርመኝም። በዛኛው መታጠፍ ነበረብህ እኮ። ለምንድን ነው ቀጥታ የሄድከው? ቆይ ሲጀመር ለምንድን ነው ሁላችንም ወደ ፊሊያ እየሄድን ያለ ነው? ነገሩ ምንም ሊገባኝ አልቻለም። ውዴ እድሳቱ አልቋል። ለዛ ዝግጅት አለው ብለውን ነው። በቃ እንደዛ ነው የተፈጠረው። ግን በዛኛው በኩል መታጠፍ ነበረብን። እመቤት፣ በዛ ብንታጠፍ ኖሮ ዝግትግት ያለ መንገድ ውስጥ ነበር የምገባው። በዚህ መንገዱ ክፍት ነው። ተጋብተን ለትዳር ምስክር ስንሆን የመጀመሪያችን እኮ ነው። በአጠቃላይ የመጀመሪያ ነው። በስተ መጨረሻ መጋባታችን እንዴት ደስ እንዳለኝ የእውነት ግን እንደ ላይ ናቸው። ደግሞ የአክስቴ ልጅ ሁለተኛ ልጅ ልትወልድ ነው። ውይ በጣም ደስ ይላል። ከዚህ በላይ መጠበቅ አለብን። ልክ እናቶቻቸው ሲመጡ እንጀምራለን። ጌቴ እናት ሰርግ ላይ እንዲያርፍ ዳ ስትመጣ አይቼ አላውቅም። ናስኬልኝ የነሲብ ቁጥር ልክ ነው? ብደውል ስልኩን አያነሳም። በእርግጠኝነት አጎቴ ሪዛ እየመጡ ስለሆነ ነው መሰለኝ የማያነሳው። አሁን ይደርሳሉ።
ስለዚህ ወይ በቃ በጊዜም ይደርስ ከሆነ መጀመር እንችላለን በሉን ጀምር። አረ አረ በጭራሽ በእነሱ ቦታ ሆነ እስኪ አስበው የልጅህን ትልቅ ቀን ማየት አትፈልግም? እፈልጋለሁ። መንገዱ እንዳይዘጋጋበት ብሎ ሰዎች የሚገደሉበት መጥፎ ቦታ መጣን። ቆይ አንተ መኪና አቅጣጫ ጠቋሚ የለውም እንዴ? ስለሱ አታስቢ እህቴ፣ ጭንቅላቴ ራሱ አቅጣጫ ጠቋሚ ነው። የአንተን አቅጣጫ ለአዋቂነት አታስታውሰኝ እሺ? አንድ አይነት ቦታ እየዞርን እየመጣን እኮ ነው። ዋናውን መንገድ ማግኘት አልቻልንም። ፈጣሪ፣ በጣም ጊዜ እየወሰደብን እኮ ነው። እባክህ እዚህ ጋር አውርደኝ። የኔም ቤት ድፍረት እንዳይሆንብኝ ግን እዚህ ጭር ያለ ቦታ ብቻ ስንጥሎ መሄድ ጥሩ አይደለም። ምንድን ነው አንተ ፖሊስ ነህ እንዴ? የንም ቤት ደህና አትመስኝም። ምናልባት ቤተሰቦች ጋር ደውልልሽ መሰለኝ። ቤተሰብ የለኝም። እመኑኝ፣ እኔ ምንም የማውቀው ነገር አልነበረም። የእውነት ለማውራት ቃል አይሰጥረኛል። በቃ ተሸወድን ማለት ነው። ልጅሽን መቆጣጠር አትችይም ማለት? አንቺስ የራስሽን ልጅ መቆጣጠር አትችይም? ተይማ እባክሽ፣ አሁን ይህን አትጀምሪ። አታስቡልን? የእውነት መጥፎ ስሜት እንዲሰማን ትፈልጋላችሁ? ለምን ግን ሁለታችሁ ትንሽ ለመዋደድ አትሞክሩም? እውነታውን ለመቀበል ሞክሩ። ሰው ወዶ የሞተ ማን አለ? ነይማ ነይ ነይ የኔ ልጅ። ማን ነው? ተይው እባክሽ። ውድ እንግዶቻችን፣ በመጀመሪያ ደረጃ በዛሬው ዕለት የእነዚህን ሁለት ጥንዶች የደስታ ቀን ለመካፈል እዚህ ስለተገኛችሁ ላመሰግናችሁ ወዳለሁ። እንኳን ደህና መጣችሁ። ዛሬ እዚህ የተገኘ ነው ፔሊንሲሃና ታንኩት ይልማዝን በትዳር ለማጣመር ነው። አንተ ከምትወዳት ሴት ጋር አዲስ ህይወት እየጀመርክ ነው እና ለእኔ ደግሞ ሁሉም ነገር የጀመረበት ጋር ያልቃል። ያንን ፊርማ ስትፈርም የሞት ደብዳቤን እየጻፍከው ነው። ሁሌም ስታስታውሰኝ ከዛ ዳገት ላይ ያዳንኩ ሴት አድርገህ አስበኝ። ደህና ሁን ሲና። ቆይ እንዴ፣ አሁን ጌታዬ፣ ቆይ አንድ ጊዜ። Thank you.
አይሆንም ሲና፣ አሁን በጣም ረፍዷል። ምን እየተፈጠረ ነው ሲናን? ሲናን አንድ ነገር በል እንጂ። አሁን መሄድ አለብኝ። ሲናን አትሂድ! ሲናን! ሲናን አትሂድ! ሲናን! ሪዛ! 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 ጌታዬ! ጌታዬ! ሪዛ! ሃካን! መንገድ! መንገድ! ዞር በሉ! ቆንጆ ናቸው። እንዳንቺ ቆንጆ አይደሉም። መልካም። ተዘጋጅተሻል ወይዘሮ ፔሊን? መጣሁ። ወይዘሮ ፔሊን፣ ይሄኛው የመጨረሻ ጥያቄ ነው። እባክሽ መጽሐፍሽ ስላለ አንድ ኬክ አሰራር ጥያቄ አለኝ። እባክሽ የትኛው ነው? የተሰበረ ልብ ኬክ አሰራር። ያ በጣም የምወደው ኬክ አሰራር ነው። በጣም ቀላል ነው፣ ብዙም አይወፍርም እና በጣም ብዙ ካካዋ አለው። መቼም ሁሉም ሰው ካካዋ ይወዳል አይደለም እንዴ ሴቶች? እውነት ነው። አዎ ትክክል። ተመልካቾቻችን ለምግብ አሰራርሽ ምን አይነት የፍቅር ስሜቶች እንደሚመሩሽ ማወቅ ይፈልጋሉ። እመኝኝ፣ ያ እንኳን የሚነገር አይደለም። እንዲህ አይነት ጥያቄ ስታልፊኝ ያለመድ ነው። ልባችሁ ልትሰብሩ ነው እንዴ? ይሄ ታሪክ የተለየ ታሪክ አይደለም። ብዙ ሴቶች ያሳለፉት አይነት ታሪክ ነው። የተወደዱ ይመስላቸዋል፣ ግን ደግሞ ተሳስተዋል። ልክ ነኝ ሴቶች? አዎ ልክ ናት፣ ልክ ናት፣ ልክ ናት፣ ልክ ናት። እውነቷን ነው። ባጭሩ የዛ ኬክ አሰራር የሚወክለው በፍቅረኛዋ ልቧ የተሰበረችን ሴት ነው። እሺ፣ ይሄ ሰውዬ ምን ሆኖ ነው? አሁንም ታገኘዋለሽ? አይ ከዚህ በኋላ በምንም አይነት ምክንያት ህይወቴ ውስጥ ሊገኝ አይችልም። እሱም ሆነ እንደሱ አይነት ሰዎች አይኖሩም።
ይህ አሰራር የሚያስታውሰኝ አይምሮአችን ሁልጊዜም ልባችንን በልጦ ማሸነፍ እንዳለበት ነው። ስለዚህ ሴቶች በዚህ አጋጣሚ ምክረኝ ስሙኝና ሁሌም ጭንቅላታችሁ የሚላችሁን አዳምጡ። ከዛ የፍቅር ህይወታችሁም የአመጋገብ ስርዓታችሁም የተመጣጠነ ይሆናል። አዎ ጥሩ ምክር ነበር። ይህ ጥልቀት ያለው ርዕስ ቢሆንም የዝግጅታችን መጨረሻ ላይ ደርሰናል። ግን ብዙ አትዘኑ። በሚቀጥለው ሳምንት ካቆምንበት ርዕስ መወያየታችን እንቀጥላለን። ለአሁኑ ደህና ሁኑ። ቻው። ጨርሰናል። እኔም በጣም አመሰግናለሁ። ቆንጆ ውይይት ነበር። እኔም በጣም ደስ ብሎኛል። እና እንዳልሽው የሚቀጥለው ሳምንት ካቆምንበት እንቀጥላለን። እኔም ተዘጋጅቼበት እመጣለሁ። ወይዘሪት ፔሊ እባክሽ መጽሐፌ ላይ ፈርሚልኝ። እንዴታ! ስምሽ ኤሊፍ ነው አይደል? አዎ። አሰራሩ ሞክራችሁ ታውቃላችሁ? ቤት ውስጥ ምግብ ትሰራላችሁ? አዎ። እሺ፣ ይኸው ፈርሜ ልጨርስ ነው ለውድ ኤሊፍ። እሺ፣ ይኸው። በጣም አመሰግናለሁ። ወይዘሪት ፔሊን፣ ውድ ልጄ፣ ስኳሬ ድጋሚ በጣም ከፍ አለብኝ። እንዴት ላስተካክለው? የተለየ ምን አድርገሻል? ከሌላው ጊዜ በተለየ ምን ተጠቅመሻል? ብዙ ብስኩት፣ ኬክ ወይም ከረሜላ? ትንሽ ስበላ ነበር። ተው እንጂ ሴቶች፣ የምሰጣችሁን ምክር በደንብ ስሙኝ እንጂ። ባለፈው ሳምንት ስለዚህ ነግሬያችሁ ነበረ። ኮሌስትሮላችሁና ስኳራችሁ ከፍ ሊል ይችላል። በአመጋገባችሁ መጠንቀቅ አለባችሁ። መጽሐፉ ላይ ያሉትን ሁሉንም አሰራሮች ቤት ሞክሬያቸዋለሁ። ሂደቱን በመጠበቄ በጣም ይጣፍጣል። ቤተሰቦቼም በጣም ነው የወደዱት። በጣም አመሰግናለሁ ውዴ። እባክሽ እኔ መጽሐፍ እናመሰግናለሁ። አመሰግናለሁ። ይቅርታ ማልበል ባሻክ። እሺ ባሻክ። ያላችሁ ሰዎች እናመሰግናለን። ቡለንት፣ ችግር አለ እንዴ? ሁሉም ነገር ሰላም ነው። ምንም ችግር የለም። ጥሩ። ካንሱ ስቲሊዮ፣ ቡለንት አንዴ ልትመጣ ትችላለህ? ችግር አለ? ይሄ ሳህን ምንድን ነው? የአቀራረብ ስርዓቱ ምንድን ነው? እንደዚህ መሆን አለበት? እሺ በቃ ፒሊ፣ ስራ ስለበዛ ብዙ ሳናስተውል ቀርተን ነው። ምክንያት አቀራረብ ማለት ትልቅ ቦታ አለው። ሺ ጊዜ ተናግሬ ያለው እሱን ስጭኝ። ፔሊን ይቅርታ፣ እባክሽ አንዴ ትመጪልኝ? ሼፍ ይሄ ሳህን እስቲ እየው። ምን ሆነ? ሳህኑ ላይ ምንም የለም። ችግሩ እሱ ነው። ሁልጊዜ እንደምነው ቢያንስ ሳህኑ ላይ ፐርስሊ በተን ብታደርግበት ደስ ይለኛል። ይቅርታ፣ ግን የእኔ አሰራር እንዲህ ነው፣ ቀለል ያለ። ያንተ ማቅረብ ያለብህ በእኔ መስፈርት እንጂ በአንተ አይደለም። ባለሙያ ከሆንሽ ለምን ራስሽ አሰሪ? ማንን እያስፈራራ መሆኑ ነው? ያው ስሪ። አዎ የእኔ ነው። እሺ በሉጣ፣ ከዚህ ውጣ፣ ሂድ። ሄደ? አዎ። ፔሊን፣ ዋና ሸፋችን ነበር እኮ። ቤቱ ደግሞ በደንበኛ ተጥለቅልቋል። አሁን ምንድን ነው የምናደርገው? እኔ ያለው ጋዜጣ ላይ ማስታወቂያ እናወጣለን። ችግር አይግባ። ፔሊን፣ በአንድ አመት እኮ 7 ሸፎች ልቀዋል። ሁሉም ሰው ደግሞ ይህን በወር ያውቆታል። የማይሆን ነገር ነው። ኤርደም፣ እስቲ የኔን ሽር ታመጣልኛለህ? ግን ደግሞ ስኬታችንን አልነካብንም። ኢስታንቡል ውስጥ አሉ ከሚባሉ ምግብ ቤቶች አንዱ ነው። አዎ እውነት። ምንም ችግር የለብንም ማለት ነው አይደለም እንዴ? እሺ ፔሊን፣ እንግዲህ አንዴ ካልሽ አልሽ ነው። ቢሆንም ግን አዲስ ሼፍ እስክናገኝ ድረስ በጣም ይደራረብብሻል። ይህንን ወቂው። ስራ ከብዶኝ አያውቅም። ሀሳብ አይግባ። ፔሊን፣ እነዛ የቀረቡትስ ጥያቄ አሁንም ቅርንጫፉ መውሰድ ይፈልጋሉ? አዎ፣ ግን መፈለጋቸው ምን ጥቅም አለው? ሲናኔት እንዳለ እንዴት ይደርሱበታል? እውነት ለመናገር ግን ቢያገኙት ራሱ ቤቱን የመሸጡን ነገር የሚስማማ አይመስለኝም። ቆይ ሌላ አማራጭ አለው? ለዚህ ምግብ ቤት ትልቅ ቦታ ቢኖረው ኖሮ ትቶት አይሄድም ነበር። ልክ ነሽ። አመሰግናለሁ። አሁን ወሬውን ተወው ቡለንት፣
ብዙ ስራ አለኝ። በቃ በኋላ እናወራለን። በርሽ መልካም ስራ። መልካም ስራ ሰዎች። ኢስታንቡል ላይ እንገናኛለን። ሊሆን አይችልም። እንኳን ደህና መጣሽ ዘሪት ቤሊን። ቦታሽ ተዘጋጅቷል። ተከታይ። አመሰግናለሁ። አረፍ በየነ መቤት። ፒያኖ እንደምትጫወት አላውቅም ነበር። ትንሽ ትችላለህ? ትንሽ? ሲጀመር በመድር ላይ ፒያኖ ትንሽ የሚጫወት ሰው አለ? ማለት 5 አመቴ ያለ ጀምሬ እስከ 17 አመቴ ድረስ ተመረያለሁ። ከዛስ? ከዛማ ውጭ ሀገር ዩኒቨርሲቲ ገባሁ። ማስተርስ ስማር ለስራ ስሯሯጥ፣ ከዛ በኋላ በትርፍ ጊዜ ብቻዬን የማደርገው ነገር ሆነ። ከተጫወትኩ ረጅም ጊዜ ሆኖኝ ነበር። በጣም እድለኛ ነኝ ማለት ነው። እንዴት እደመሚያለሽ ብዬ በጭራሽ አልጠበቅኩም ነበር። ባውቅ ኖሮ በፊት እጫወትልሽ ነበር። ተደምሜ እንኳን አይደለም፣ ገርሞኝ ነው። ብዙ አትገረሚ፣ ባይሆን እኔን ሁሌ እንዳስገረምሽኝ ነው። ቀረጻው ላይ ያነሳሽው ነገር ስለዛ ማውራት ከጀመረን አይቀር ስለ ላከው አበባ በጣም አመሰግናለሁ። ያልሽው ሰውዬ ያንን አሰራር እንድትፈጥሪ ያደረገሽ። ስለሱ በጭራሽ ማውራት አልፈልግም። ለኔ ትክክለኛው ሰው አልነበረም። ያም አለፈ ታሪክ ነው። በቃ በቃ። እሺ እንደዛ ከሆነ ስለ ስራ እናውራ። የፊሊያን ነገር ምን እናድርግ? ቤቱን እኔ በጣም እፈልጋለሁ። ያው እንደነገርኩህ ነው። እሱን ተይው። እኔ ማወቅ መፈልገው አንቺ የምታስቢውን ነገር ነው። እውነት ለመናገር እኔ ስምምነቱን መቀበል እፈልጋለሁ። ቡለንት ከኔ ጋር ተስማምቷል። ያው የፊሊ አዲሱ ቅርንጫፍ ባለቤት አንተ እንድትሆን እንፈልጋለን። ግን ደግሞ ያንን ለመወሰን አንዱ ሸሪክ ስለሌለ የሚሆን አይመስለኝም። ሸሪካችሁ ለአመት አልነበረም። የት እንዳለ ማንም አያውቅም አይደል? አዎ በትክክል በፊት እንደነገርኩ ማለት ነው። እሺ አንድ ነገር ማረጋገጥ እፈልጋለሁ። ባልደረባችሁን ካለበት አግኝቼው ማሳመን ከቻልኩ ሌላ ምንም ችግር አይኖርም አይደለም? ልታገኘው አትችልም። እኔን አታውቂኝም። አግኝተኸዋል? ጥያቄን አልመለስክልኝም እኮ። አዎ እና መጥቶ ያወራሃል ማለት ነው? እዚህ መጥቷል።
እንዴት ነህ አቶ ሲናን? አቶ አስፈልጊ አይደለም፣ ሲናን ብቻ በለኝ። እሺ እንዳልክ። ሲናን ሁለታችን ብቻ የምንሆ መስሎኝ ነበር። ቡለንትም ይመጣል እንዴ? ሶስታችን ነን። ወይዘሪት ፔሊን እንደምትመጣ አላወቀችም ነበር፣ ለእሷም ድንገተኛ ነው። ግን ደግሞ እውነቱን ለመናገር አንተን ማግኘቱ ቀላል እንዳልነበር አምናለሁ። ትንሽ ደክሞኛል። ወደ ዋናው ነጥባችን ገብተን መጨረስ እንችላለን? በስልክ እንደነገርኩህ ነው። ለፊሊያ አንድ እቅድ አለኝ። እኔ ፊርማዬን ስፈርም ሁሉም ነገር ያልቃል አይደለም? አዎ ልክ ነው። ስምምነቱን ትቀበላለህ? እንድቀበለው ትፈልጊያለሽ? ለሁሉም ሰው የተሻለ ነገር ነው። እሺ ሁለት ቀን አለ። ከሁለት ቀን በኋላ መርከብ ተሳፍሬ ከኢስታንቡል እወጣለሁ። በሁለት ቀን ውስጥ ወረቀቶቹን አምጣልኝና እኔ እፈርምላችኋለሁ። ስምምነቱ በጣም አስደስቶኝ። ይገርማል። በስተ መጨረሻ ፊል ያለ ሌላ ሰው ለሚሸጠው ነው። ቢዘዳለት ሲደባርመሽ bu kadar kolay mı aşkımı almak elimden? Bırakır mıyım sandım, pes etmem, kılıcımı kuşandım, savaşırım. Beni hiç mi tanımadın?